አሁን ህገ መንግስቱ ላይ የሚያለው ሞር ዶሚናንት የሆነው በቋንቋና በማንነት ላይ ተመሰረተ ነው። የህገ መንግስት ስለሆነ ስትታገለው አለ። ለተኛ ነገር ሶስት ነገር ነው ያለው፣ በዚህ ወይም በመልካም ድራይ ወይም ደግሞ ቢክስት። ይሄ ደግሞ ለባራይ ሁኔታው ነው የታየው። ቋንቋና እንትን ነው የህገ መንግስቱ ሲያወጡ፣ ህገ መንግስቱ ባይ ዘ ወይ የህወሓትን ፕሮግራም ነው ተብሎ ስለሚታሰብ ማለት ነው። አዎ፣ እዛ ጋር ግን አሁን የተነሳውና አሁን የፈለኩት እዛ ጋር የተነሳውን የፌደራሊዝም ስርዓቱን እናደን የሚል አይነት አሰባሰብ እንዳለ ነው የሚነሳውና አህዳዊ የሚል ነገር ይባላል። አህዳዊ ነገርነት ወደ የአንድነት መንፈስ የኃይሎች እየመጡ ስለሆነ የፌደራል ስርዓቱን እናደን በሚል መንፈስ ነው የፌደራሊስት ኃይሎችም እየተቋቋመ ያለውና ያ ነገር ከምንድን ነው የሚያድነው? እነት የፌደራል ስርዓቱ እየፈረሰ ነው ወይ በአሁን ሰዓት ላይ የሚለውን ጥያቄ ስለሚያነሳ ነው። ፌደራሊዝሙን ማዳን ሳይሆን የኢትዮጵያዊ አንድነትን አሁንም ህወሓት በነበረ ጊዜ ስለ አንድነት ሰብኮ ያቀርብ ግልጽ ምን ነው ወቅ ስለ አንድነት አልሳ እነሱም አምነዋል። ከአንድነት ከመስበክ ከኢትዮጵያዊ ህዝብ አንድነት ይልቅ ልዩነትን ስንሰብክ የነበረው ብለው አምነዋል በተለያየ ጊዜ በተለያየ ነገር። ስለዚህ የዛ ቀጣይነት ትግል ነው ይሄ ህወሓት ያነሳው ጥያቄ ነው። ፌደራሊዝም እናድን የሚለው ነገር ህገ መንግስቱን እናድን የሚለው ነገር ማለት ነው። አሁን ምንድን ነው ይሄ? ይሄን ደግሞ በሌላ መንገድ ሲያጠናክሩት አሃዳዊ ስርዓት ሊመጣ ነው ነው መጣላሉም ሊመጣ ነው ነው። ምክንያቱም አሃዳዊ የሚለው ቃል ገና ኮንሺየንሳችን ፖለቲካል ኮንሺየንሳችን ብዙም ገና ያልገፋ በመሆኑ በተለይ የብሔር ብሔረሰቦች የተደራጁትን ኃይሎች የፖለቲካ ኃይሎች ልክ ጭራቅ መጣብህ አይነት ነገር በሚመስል አሳሰብ እየተረኩለት ነው። ምክንያቱም ኃይል ለማግኘት ይሄ ኃይል ኦኬ እንዲህ ከሆነ ይሉና ወዴት ይኬዳል? ፌደራሊዝም የሚለውን ነገር ፌደራሊዝም አሁን የተናደበት መንገድ የለም። ፌደራሊዝም ነው ስርዓቱም የሚሆን ያለው ህገ መንግስታዊም ነው። ህገ መንግስትን ደግሞ ለማስተካከል ደግሞ የምትመልጥበት መንገድ ሰፊ መንገድ አለ። ስለዚህ ያንን አሳሰብ ዳይቨርት አድርጎ ይሄ የሚባል የጥላቻ በለው ንግግር አሁን እነሱ የሚዋጉት ይሄ ፌደራል አሁን ያለውን ከኢህአዴግ ስለፈረሰ ከኢህአዴግ አባል የነበሩት ሰዎች ሌላ ፓርቲ መሰረቱ ስለሆነ ትግላቸው የዛ ነው፣ የቁጭት ትግል ነው ትግሉ። ስለዚህ ይሄ የቁጭት ትግል እነዛን ለመግፋት እነዛን ጥግ ለማስያዝ እነዛን ደጋፊ ለማሳጣት ነው እየተደረገ ያለው እንጂ አንድነት የኢትዮጵያ ህዝብ አንድነት እሴት እኮ ነው፣ ምንም ጥርጥር የለው። ህዝባዊ ዝምድናው እሴት ነው። አብሮነቱ የፈጠረው ህዝባዊ ዝምድና እኮ አንድ ትልቅ እሴት ነው። ለ27 ዓመትም ሆነ ከዛ ወዲህም ባለው ጊዜያቶች የተናደው ይሄ ህዝባዊ አብሮ የመኖርና ህዝባዊ ዝምድናው እሴቱ ነው የተናደው። ይሄን እየናድክ በምትኩ ሌላ ነው ያስገባው። ከዛ አንጻር ይሄንን የማስቀጠል ስራና አሁንም ይሄ ኢትዮጵያ ሀገረ መንግስት ግንባታው ላይ አሁንም ተገቢ እንዳልሆነ ስለሚያምኑ ነው፣ ይሄን ትግላቸው ስለሆነ ነው። ስለዚህ አንድነት የሚለውን ኃይል አንድነት ያለውን አሳሰብ ያለውን ማናቸውንም ኃይል እንደ አህዳዊ አድርገው አህዳዊ አይደለም ማንኛውም እኛ ፓርቲ አህዳዊ አይደለም ፓርቲያችን አንብቤዋለሁ የሌሎችም አሁንም የብልጽግና ነው አህዳዊ አይደለም። ፕሬዚደንት ምን አንዱ መከራከሪያቸው መሰል ፕሬዚደንት ከተመራ ያው ወደ አህዳዊ ነው ይሏል። ወደስኒ ምን ማለት ነው? በመሰረቱ እንውሰደው አሜሪካ ብንሄድ ፕሬዚደንት ነው የሚመራው። ናይጄሪያ ሄድ በፕሬዚደንት ትመራው እንዳውም ሞር ትረስትፉል ይሆናል። ኤክዚኪቲቭ ፓወሩ ፕሬዚደንሻሉ ኤክዚኪቲቭ ፓወር ለማድረግ ነው። እኛም የእኛም ፕሮግራም አለ የእኛም ፕሮግራም አለ ሞር ይሆናል። ከአንድ ወረዳ መተህ ጠቅላይ ሚኒስትር የማይታወቅ ምንነቱ ምን የማይታወቅ ግን የፓርቲው ሌቨሬጅ ያለው ሰው ፓርቲው በፈለገ ጊዜ የሚያነሳው የሚያወርደው ኤክዚኪቲቭ ከመምረጥ በዚህ በኢትዮጵያ ኮንቴክስት ማለት ይሄ ነው የብዙ ዳይቨርሲቲ አገር ስለሆነች ማለት ነው ከመምረጥ እኔ ከአማራ ብወጣ አማራ ብቻ ስለመረጠኝ የዚች ሀገር ፕሬዚደንት አልሆነም። አፋሩም ይመርጠኛል፣ ኦሮሞም ይመርጠኛል፣ ትግራዩም ይመርጠሃል። እንዳሳሰብህ ማለት ነው ኮንስቲቱንሲ ይነስም ይብዛም የዛ ድምር ውጤት ነው ፕሬዚደንት የሚያደርግህ። ያ የሚፈጥረው ኤክሲኪቲቭ ነው በማስፈጸም። ስለዚህ አንተ ሌቨሬጅ የምታደርገው ህዝብን ነው ማለት ነው። ብሔር ከብሔር ለማጋጨት አእምሮ አይሰራም። መርጦሃላ ከትግራይም ሰው መርጦሃል እኮ ከአማራው መርጦሃል ከኦሮሞ መርጦሃል። ይህ ካልሆነ ስለማትሆን ማለት ነው በአብላጫ ድምፅ ሆነ በሚወጣው ህግ መሰረት። ስለዚህ
ግን አሁን ከትግራይ ከመጣ ከሆነ ጫፍ ከመጣ ግን ከሆነ እንትን ከመጣ ግን አንተ ለበረጅ የምታረገው ማለት ነው ያንን ነው ያን ስለሆነ ያንን በተለያየ መንገድ ችግሮች ቢመጡ ለዛ ነው የምታደለው ስለዚህ ፕሬዚደንሻል ዘመናዊነትም ነው አቃፊ ነው ምክንያቱም ድጋፍ ሳይኖር ስለማትመጣ ማለት ነው ምክንያቱም እዚህ ሀገር ላይ ማጆሪቲ የሚባል ህዝብ የለም ፖፑሌሽን አለ የቁጥር ጉዳይ አለ ግን ሀገር ለመምራት በሚያስችል አካሄድ ግን ማጆሪቲ የሚባል ህዝብ ስለሌለ የህዝቡ ድርሻ ስለሚኖር ይሄንን ለመታገል የሚደረግ የትግል ምን እንበለው አጀንዳ ሆኗል እንጂ በምንም መልኩ አይገልጽም ይሄ አሁን የሚባለው ነገር እቺ ልዩነት ግን ለምርጫ ታግዝ ይሆናል እርስዎ ጥለው የወጡበት ምክንያት ምንድነው እኔ ጥዬ የወጣሁበት ምክንያት በጥቅሉ ዝርዝሩ ሳልገባ ያየኋቸው ነው በኤክስፒሪየንስ በዛው ውስጥ ኤክስፒሪየንስ ያየኋቸው ነገሮች አሉ ያየኋቸው ስል ሁለት ነገር መናገር ፈልጋለሁ የህዝቡን እንግዳ ተቀባይነት ነገም ዛሬም ከነገ ወዲያም በህይወት ካለን ምን መስከረው ነው የትግራይ ህዝብ ነገር ግን የህወሓት ስራ አሁንም ትናንት ገፍቶ የጣላቸው ህዝብ የህዝብ አመጽ የህዝብ ንቅናቄ ነው አይደለም ይሄን ለውጥ ለማምጣት እንትን ተባለው አስተሳሰብ እኔ ግለሰቦችንም አይደለም ግለሰቦች ላይ ጥያቄ የለኝም ግለሰቦቹ ጥሩ ሰዎች ሊሆኑ በግል ባህሪ ሊኖሩ ይችላሉ ነገር ግን እንደ ድርጅት ግን የትናንቱ ያረጃ ፈጅ አብዮታዊ ዲሞክራሲ መስመር ተከትሎ ያንን ለማምጣት ይሄ ስብስብ እንደ አንድ ስትራቴጂ የነሱ ስትራቴጂ ሆኖ ስለተገኘና ቱል ሆኖ ስለአገኘሁት የዛውስ ተጋሪ መሆን የለብንም ብለን ድርጅቴም እኔም ማለት ነው የዛ ተጋሪ መሆን የለብንም ብለን ነው ይወጣ ነው በጥቅሉ እና የሴራ ፖለቲካ ውስጥ ተጋሪ መሆን አልፈለግንም በዛ ምክንያት ነው ጥለው ወጥቶ ግን አንድ ዛው የ ፌደራሊስት ኃይሎች ውስጥ ላይ ያሉትን አንድ አካላቶችን ለማናገር ሞክረን ነበርና የተወሰኑ ተቃውሞዎች እንደገጠሙትም ነገሩን ነበርና ምናልባት እነሱን ያናገርናቸው የተወሰኑ ድምጽ አድምጠን እንመለስ ቱሉ ሳተስፋይን አናገርናቸው ነበር የኦሮሞ ብሔራዊ ኮንግረስ እሺቻችን ሐሳብ አድምጠን እንመለስ እሱ በኮሚቴ ውስጥ ለቅርብ ጊዜ ነበር የገባው ያለ ኮሚቴ ነበር ሲሳተፍ የነበረው አሁን በትግራይ ጉዞ በ17 አራተኛ ወር የሆነ ኮሚቴ ሲዋቀር ነበር በዛ ኮሚቴ ላይ ለምክትል ሊቀመንበርነት ተጠቁሞ በርካታ ተቃውሞ ቀርቦበት ነበር በዚህ ምክንያት አንደኛ የግሉንም የራሱ የነበረበት የፖለቲካ ድርጅት አፍርሶ አሁንም በአደረጃ ዝም ብሎ አንድነት ይበል እንጂ ፓርቲ እየመራ አለመሆኑ ውስጣዋቂዎች በደንብ ነው የተከራከሩ የተቃወሙት። በሁለተኛ ደረጃ በአንድነት ኃይሎች እና አንድነት ፓርቲ ያስቀየመ በአዲስ አበባ ዘንድ በተለይም ደግሞ በአንድነት ፓርቲ የቀድሞ አመራሮች ጋር ብዙ ተቀባይነት የሌለው በህዝብም ዘንድ ተቀባይነት የሌለው ነው ተብሎ ተቃውሞ ቀርቦበት ወደ ኋላ ራሱን እንዲስብ ተነግሮታል ከአመራሩ ያ የኮሚቴ ውሳኔ በቀጣዩ ፌደራሊስቶች ፎረም ስብሰባ ላይ ነበር ውሳኔ የሚያገኘው እሱ ይሄንን ስለሚያቀ ቀድሞ እኔ ከአመራርነቱ ሳፍ ራሴን አግልያለሁ ብሎ የተናገረው እንጂ ምንም አይነት አመራርነትና ኮሚቴ በእጁ እንዳልነበረ እኔ ዲቴል አቃለሁ ማለት ነው ይሄ ነው የሆነው ቀድመን ስራ ውስጥ እንዳይሳተፍ የኮሚቴ አባል መሆን እንደማይችል አንድ ከፐርሰናሊቲ ምክንያት አንደኛ ጥቅም ፈላጊ የሆነ ግለሰብ መሆኑን በተለያየ ጊዜ የፖለቲካ ድርጅቶች ለሶ ያስተረሰ መሆኑ ከደብሎ በ17 አራተኛ ወር 2012 የኮሚቴ አባላት በተካሄደው የኮሚቴ ምርጫ ላይ በርካታ የፖለቲካ ፓርቲ አመራሮች ተቃውሞ አቅርበዋል። ስለዚህ የተነሱት ምክንያቶች ከሁለት ጊዜ የፖለቲካ ፓርቲዎችን በማፍረስ በዚህ ምክንያት ከተለያዩ አካላት ገንዘብ በመውሰድ በጥቅም የፖለቲካ ፓርቲዎችን ሲያፍስ እንደነበረ አሁንም ለዚህ ፈታኝና በጣም አስቸጋሪ ጊዜ ልቁ ስለማይሆን
ይሄንን እሱ በክትል ከመንደርነት ያው ወጥቶ ወደ ዋና ማህበረሰብ ወጥቶ እንደሰራ አንፈቅድም ይሄን ተቃውሞ ሁሉም የቀረበበት ከሁለት ወር በፊትም እዛው ስለበ ተደረገ ወደ አስተፈጠቁ ለኮሚቴው ተቆም አይሆንም እሱ ምንም አይችልም በፓርቲ ደረጃ ከተሳተፈ ይሳተፍ የሚል ሐሳብ ተቃውሞ ቀርቦበት እዛም ባሱን ወደ ሁለት ወር አግሎ እንደነበረ ባለፈው ስብሰባ ላይ ግን ተፋት እንዲሳተፍ ተደረገ እሱ ሎቢ አድርጎ ነው የተጠቀመው ሰው ሎቢ አድርጎ ነው የተጠቀመው ይሄ ሁሉ ተነስቶ ወደ አመራር እንዳይመጣ በዚህ በፓርቲዎችን ያፈርሰናል የዚህ ቁመናም የለውም ስብዕናም የለውም በፓርቲ ደረጃ ተቀምጠው አመራር የሌለው ቢሮ የሌለው ምንም ከጉሉ የሌለው አንድ ሰው እንትን ነው ብቻ ነው የፖለቲካ ፓርቲ ቁጥና የሌለው ነው ስለዚህ ይሄ ወደ ሱስ መጥቶ ተራጭ የሚል ሙሉ በሙሉ ነው ተቃውሞ ቀርቦበት እዚህ ፎረሙ ተክላላ ጉባኤ ወደፊት ያንን ውሳኔ የኮሚቴ ውሳኔ እንዲያጸድቅ ነው የሚጠበቀውና እሱ ከደስሎ ነው ያ ስብሰባ ሳይደርስ ቀደም ብሎ አንዴ ከራስ አመራር እንድታስ እናገልልኩ ብሎ ሲቻለ የዚህ ስለሚያገኝ ራሱ ያውቃል እና የጨዋታ ነው ድራማ ነው እንጂ እንትን ያለው ኮሚቴ ሆኖ ማተመረጠም ለፍልጥቄ ነው። ያው እንግዲህ ከነሱ በኩል ያለው ነገር ይሄ ነው። በእናንተ በኩል ደግሞ የህዋትን የበላይነት ለማምጣት ዳግም አብዮታዊ ዲሞክራሲ ለማምጣት ያለውን እንቅስቃሴ በመቃወም ለቅቅ ያለው ሚል ነገር ነው በእርሱ በኩል ያለውና ያሉት ነገር እንዴት ያያውታል? በጣም አሪፍ ጥያቄ ነው። በተለይ ከዚህ ሰው አሁን ከተናገረው ሰው የመመንጨት ነው በጣም ደስ የሚል ነው። ምክንያቱም ለህዋት ተላላኪነት እየተዘጋጀ ያለ ሰው ነው በተለይ በኦሮሚያ ህዝብ ዘንድ እና አሁን የሚለው ነገር እንግዲህ መታሰብ ያለበት 2000 ማለት ነው 17 4 አይደል ነው የትኛው ቀኑ ማስተዋሳችልም ሰባይ ተደረገበት ጉባኤ ተደረገበት ነው 17ኛው አይደል ጥሩ ነው እንደዛ ከሆነ አምስት ሰዎች ተወዳድረን ሶስት ሰዎች ነው ለአመራር የተመረጡ ይሄ ጭፍን አርጎ መካል አንደኛ ይሄ አንዱ የጣላው ቴን ነው የህዋሃትን ሴራ ነው የፖለሴራ ምክንያቱም 31 ድምጽ ያገኘው አቶ ደረጀ ሊቀመንበር ሆነ 27 ድምጽ ያገኘውት እኔ ነኝ ምክትል ሆንኩኝ በቃ ይሄ ነው አቶ ደረጀም ባይዘዊ በመናልባት በአረኛው ምክንያቱም ህዋሃት እጅ ነው ያሉት እኮ ምን ህዋሃት እጅ ስካል ከድረስ ሴራና ማውራት አድማጭ የለውም እንጂ ማለት ነው ስለዚህ አሁን ይሄ ሰውዬ ስለኔ ድርጅት ያወራል እሱ እንዴት ነው የመጣው ነው አሁን ፖለቲካ ኦፍኮም ይባል ድርጅት ለማያስ እንዴት ነው የመጣው? የኦሮሞ ህዝብ መርጦ ስልኩ አይደለም። በጣም በሳል የሆነ ኦፍኮም ይባል የሚመራው ድርጅት እነ ፕሮፌሰር መረራ ከነሱ እጅ እኮ የተቀበለ ነው። ከነሱ እጅ ደግሞ አሁን ደግሞ ጥግ ያዙት የኦፒዲዮ አመራሮች ናቸው። ይሄ በትክክል የሚታወቅ ነው። ስለዚህ እንደ ሃይነስ ሰው ሊናገር አይችልም ማለት ነው። ምናልባት ግለሰባዊ ነው ሳናረጋው ግለሰባ አይደለም ተቋም ነው ስለ ግለሰባ ያወራልም ያለው እሱ ሰውዬ ያለኮ ነው ያወራው ግለሰባዊ ነገር እኮ ግለሰባዊ እኮ ነው እኛ እናረጋውና እናረጋዋለን ነው መሰለ ያንን አዳምጣሃላ ትግስቱ ያለኮ ነው ያወራው ይሄ ግልጽ እኮ ነው ይሄ ፀሐይ የሞቀው ነው የነበረ ወደ በስልጣን የመጣሁበት መንገድ ሁለተኛ ነገር ምንም የመብራት እናምን አለ መብራት እንግዲህ የሚለካው እስካሁን ድረስ የፖለቲካ ፓርቲ አማራ ነኝ አንድ ሁለተኛ ደረጃ ደግሞ አባላቶች አሉት ቀደም በሚገባ በሚገባ አማራሩን ነገ ሰልፍ ያመጣላሉ ከፈለክ አባላቱን ከፈለክ ከየትኛው ማጣጫ ወጪውን ምስል ከሆነ ከየዞኑ አመጣላሉ ይሄ ሰው ግን ምናባት የነሱ ጓደኞች የሚናገሩትም ነገር ነው ባለፈው አንድ ቲቪ ላይ ቀርበው የኦፌኮ አባል እዛ ኮ ፎረሙን ያሉት እኮ እንደ አሁን ስሙን ለጠቀስከው ሰው ስሙን ጠቅሰው ሰባት ሰው የሌለው ነው ስለዚህ ፎረሙ ስብስብ የትም አይደርስም ብሎ የተናገሩበት ነው አብሯቸው የታገሉ ሰውዬ ናቸው ነው ሰውዬ በኤልቲቪ ስለዚህ አሁንም የመላላክ ተግባር ይኖር ይችላል እዛ ላይ አሁንም ሊሰበሰባሉ እኮ ነገ ሄደው ይሰበሰባሉ አስበውም ከነበረ ቀድሚያቸዋለሁ
ቀደም አልተነሱም እርሶ? አልተነሳው ተቃውሞ ማልገጠመው ምን ተቃውሞ መግጠምና መነሳት ይለያያል። የምትነሳው አሁን የጠሩት ጉባኤ አሁን ይጠርቷል ሰኞ ሄዶ ማክሰኞ የሚሰበሰብ ኃይል ይጠርቷል። ለዛ ውስጣቸው አስቦ ሊሆን ይችላል ነገር ግን ይሄ የህዋስ ሴራ ነው አቋለኮ የህዋስ እኔ ብቻ አቋለለም ሌሎችን በቀደም ተከታተል ያርግ። ምክንያቱም የተፈለገ ያለው ቀድም እንደነገርኩህ ነው እንደዛ ሀገራዊ ፓርቲዎችን አይዲዮሎጂካል ፓርቲስ የሚባሉ ነገር የህዋስ ኢንተረስቶች አይደሉም ቁጥር ከማበርከት በስተቀር። ስለዚህ አሁን ይሄን ያናገሩት በደረጀ ነው። ደረጀ የኦሮሞ ድርጅት የሚመራ ነው አይደል? የመዝገብ አላቀም የተደራጀ ድርጅት ነው። አሁንም ያወራው ደግሞ የዛ ነው። ስለዚህ እነዚህ ኃይሎች ለምንድን ነው የዛ ተሰባሰቡት ብለን ስናስቀምጥ እዛ ላይ ቦታ ስለሌላቸው እስካሁን ድረስ ፖለቲካ አናይስናስ። ስለዚህ እኔ አንደኛ ነገር በሱ መነገሩ ደስ ብሎኛል። አልወረድኩም ባልወርድኮ መጀመሪያም እኮ ያሳወቁ ነበር እነሱ እና ወደፊት ይጸርቃል። መጀመሪያ ማን ነው መወሰኛ ያደረገ? ስላስፈጻሚ ይሄን ሊወስን አይችልም። ስላስፈጻሚ አንደኛ ነገር ሀሜቶች ከነሱ ከህዋሶች ጋር ሊያሙ ይችላሉ። አዎ አምተዋል መካማታችን ሰምቻለሁ። ሀሜት ግን ውጤት አይደለም። ስለዚህ እሱ ራሱን እኮ በቀደም ዝመተን እኮ ሰብስብ ይዋለሁ ሊቀመንበሩ ሌላ ሰባ ላይ ሆኖ አልወረድኩ። እኔ እኮ ኤክስፒሪየንስ ያለ ሰው ነኝ የተማርኩም ሰው ነኝ ዶክተር አርኪቴክት ብቻ አይደለም። ስለዚህ ዝም ብለህ ማንንም እንደው ዝም ብሎ ግን ማኒፕሌት ያረጋ አይችልም። ስለዚህ እኔ ያየሁትን ያህል ነገ ደግሞ ያንዳንዱ ያየ ሊመጣ ይችላል። እኔ ዛ ላይ ጥያቄ የለኝም። ምክንያቱም ህዋሃት አልተቀየረም። እቺን ደግሞ አጀንዳ አድርገው ለማውራት እንደሚታሰብ እኔ ዲክሌር ሳደርግ አውቃለሁ። ግን አሁን እሱን ጠይቀሃል ጥሩ አሁን ገንዘብ ምናምን አለ አሁን ከሱ በላይ ገንዘብ ፈልጋል በገንዘብ እኮ ነው ኦፌኮ ነው ያደረገው። አሁን አልባት ራሳቸው መከላከል ባልቻሉበት ሁኔታ ላይ ይሄን ጉዳይ ባና አቀርበው አልኩ አንተ ማቀርብለት ሌላ ጊዜ እሱም ስላሉ የሚል ነው አቀርብለት ሌላ ጊዜ ማለት ይችላል። ስለዚህ ችግሩ ለመላላክ ፍላጎት ማሳየት ነው ሌላ ነገር። ይሄ ንግግሩም ራሱ አቶ ደረጀም ተናገረ ያልከውን ነገር በጨረታ ሰዎች ነገሩኛል ያው ነው። ይሄን ካላደረገ እዛ ቋቱ ሳይኑ አይቆይም ይሄንን ሪአክት ካላደረገ። ስለዚህ ከዚህ በላይ ደግሞ የሚሄድበት ወቀት የለም ሊተነትን የሚችልበት ወቀት የለም። ይሄን መታሰብ ያለበት አመሰግናለሁ። ስለዚህ አሁን በፌደራል ኮንግረስ አሁን ቀጣይ አቅጣጫችሁ ወዴት ነው እናንተ? አሁን እኛ ቀጣጫችን ማለት ራሳችን እንችልን መንቀሳቀስ ነው እና ነገ ከነገ ወዲያ ደግሞ ታየዋለህ ጉባኤ አርገን ምክንያቱም የራሳችን ስለደረሰ ማለት ነው። ስለዚህ የከዚህ ምርጫ ጋር ተያይዞ እንቅስቃሴ ለማድረግ ነው። ይሄን ከሰቃሴ ደግሞ ለኢትዮጵያ ህዝብ የሚበጅ እኔ አሁን ዳገም ኢትዮጵያን ህዝብ ለማስለቀስ በሚንቀሳቀስ ቡድን ውስጥ አንሳተፈም ያለው። ስለዚህ ከማንቀሲሉስ ያለቀሰውን ህዝብ የምትከስበትን መንገድ ማለት በፖለቲካ በአሁን በሚኖረው ምርጫ ተርኒንግ ፖይንት ነው በየስለማመን ሰላማዊ ምርጫ እንዲሆን የበኩላችን አስተዋጽኦ ማድረግ መቻል አለብን የኛ ወሳኔ። ስለዚህ ከዛ አንጻር ሰላማዊ ምርጫ እንዲሆን ከመታገሉ ኃይሎች ጋር እናረጋለን። በተረፈ ቀድም ያሰማሃኝንት ይተበቃል ሌላ ሰው ይናገራል በየነበረ ያሰብኩት እሱ ስለ በመናገር ደግሞ በጣም በእጅጉ ደስ ብሎኛል። ምክንያቱም ቀድም እንደነገርኩ ምናልባት አሁን ያለውን ጥቂት ደቂቃዎች ታኑ በዛች ሰዓት ላይ ከመርጫ እንቅስቃሴው ጋር እንደው ባጠቃላይ ሀገሪቱ ካለችበት አንጻራዊ ሁኔታ አንጻር የምርጫውን እንቅስቃሴ እንዴት ያዩታል? ከምርጫ ቦርድ ዝግጅት፣ ከመንግስት ዝግጅት፣ በፓርቲዎች እንደ በኩል ያለውን ዝግጅት ከዛ ጋር አስተያየት ደሞ እናውራ። እሺ በፓርቲው ያው እንደነገርኩ ነው እንደማንኛውም ቀድማ ዝግጅት አለ እጩዎችን ለማቅረብ እናስባለን። ያው እጩ ባለን ኮንስቲቱንሲ ማለት ነው ልበናገኘው ኮንስቲቱንሲ በርግጥ ህጉ ላይ በተለይ በእጩ አቀራረብ ላይ አንዳንድ ነገሮች አሉ ከበድ የሚል የሚያረጋው ምንድነው አሁን ያለንበት የፖለቲካ ሁኔታ ደጋፊና እንትን ለመሰብሰብ ምቹ አይደለም ከሚለው ነው ካለን አሰላለፍ አንጻር የፖለቲካ አሰላለፍ አንጻር ማለት ነው። ምክንያቱም አሁን በጦዞ በሄደበት ሁኔታ የብሔር የማንነት የሚለው ነገር በተሳሳተ መንገድ ግንዛቤ ወስደው ማለት ነው በጦዘበት ሁኔታ እንደኛ አይነቱ የፖለቲካ ድርጅት በጣም ዘልቆ ለመሄድ የሚፈልገውን ያህል ቁጥር ለማምጣት ሊቸገረው ይችላል።
መስራት ቻግ ይሰራል ይታገላል በእኛ ብቻ ሳይሆን ተመሳሳይ ሁኔታም የሚገኙ በሚመስሉን አደረጃጆች ጋራ አብረን በመተባበር መጪውን ምርጫ መጀመሪያ ሰላሙ ተፈጥሮ ወደ ምርጫ ሲባል በሰላማዊ መንገድ ህሊና ነጻ ሆኖ የምትመርጠው ነገር ማለት ነው። አሁን ግን ያሁን ምቹ ሁኔታዎች አሉ። በሌሉበትም ቢሆን የግድ መደረግ ካለበት ተሳትፎ ለማድረግ ነው። ተሳትፎም ብቻ አይደለም ከሌሎች ጋር መሆነ ደግሞ አሸናፊውን ለማውጣት ነው የምንሰራውና ይሄ እየተሰራ ነው ያለው የራሱ ማኒፌስት አለው። ባለ ደግሞ በግንባር ወይ በቀንጅት ወይ በውህደት በመተዛዘብ ደግሞ የጋራ አልጋ ሆይ የምትሄድበትን እድል እንፈጻለን እና ዝግጅታችን ይህን ይመስላል። ያው አደረጃጀት አለን ለማት ያል ነው ሀገራዊ ዝግጅቱን ስለይተ ይውታል። ሀገራዊ ዝግጅቱ ላይ ነው እንግዲህ ሁላችንም እንግዲህ ራሳችን አታይ የምንወስደው ሀገራዊ ዝግጅቱ ላይ አሁን ሁለት ጻፍ የረገጡ አስተሳሰቦች ናቸው የተንቀሳቀሱ ያሉት እና ምርጫውም ከዚህ ዝግጅት የሚመነጭ መስለኛል። የቱት ናቸው ጻፍ ያሉት? ለምሳሌ አሁን በህይወት ተኮርና ይሄ አሁን ቅድም ያልከው ዝግጅት ወይም ደግሞ ተኮር መሆን ያለበት ጤናማ ነው ለማድረግ ይሄ ከዚህ ጋር ወደ መሃል መምጣት እንቻላለበት የሚለውን ታገኛለህ። ወደ መሃል ከመጣ ምናልባት የሚኖረው እንትን በጣም የተሻለ ኮንፍሊክቱን ሊቀንስ ጭራሽም እንዳይኖር ሊያደርገው ይችላል። ይሄ ሊመጣ የሚችለው ደግሞ በፓርቲዎች መካከል በባለድርሻዎች መካከል ዲያሎግ መኖር አለበት ብለን ነው የምናስበው። ይሄ ዲያሎግ የለም። በጋራ ምክር ቤትና መስተል ነበር እንደዛ አይነት ነገሮችን ለማየትም ነበር የተመሰረተው አልተካሄደም። ስለዚህ የመጫወቻ ጌሙን ተነጋግረህ ነው እኮ ሁለት የኃይል አስተላለፉ ተነጋግሮ የሚያረጋው ነገር ነው። ዞሮ ዞሮ መሆን ያለበት በየማስበው መጀመሪያ ሆን ያለውን ውጥረት መርገም መቻል አለበት ለምርጫ። ስለዚህ ምርጫው ለሽሶት ምርጫው መደረግ አለበት አሁን በተያዘው 4 ወር 5 ወር አካባቢ ነው የቀረው። ዲፔንድስ እንግዲህ አንደኛ ህግ ማቀፍ አለ በሌላ በኩል ደግሞ ኮንቴክስት አለ አውዱ አለ እነዚህን ነገር አጣጥሞ የሚመጣ ከሆነ መደረግ አለበት። አለበለዚያ ምርጫው ራሱ የስጋት ምርጫ እንዳይሆን ስጋት አለኝ እኔ ራሱ። ምክንያቱም ስጋትም ተስፋም ነው ይሄ ምርጫ። ይሄ ምርጫ ግጠኛ ነው ካለፉት ምርጫዎች የተለየ ተርኒንግ ፖይንት አለው ብዬ አስባለሁ። ስለዚህ አሁን በኃይል አስተላለፉ ከሄድን ለክ እንደ ሪፈረንደም ነገር ነው። አማራጮች ይበዙ ሳይሆን በፖሊሲ ላይ ተመሰረተ ሳይሆን ፓርቲዎች በፖሊሲ ላይ ሳይሆን የሚመጡት በምን ላይ የሚመጡት በማንነትና በዜግነት መካከል ነው የሚመጡትና ይሄ ትልቅ አደጋ ነው በያካለ። ምክንያቱም ምርጫ አይደለም ምርጫ ከፖሊሲ ማቀፍ ውስጥ ያለ በኢኮኖሚ በፖለቲካ በማህበራዊ ጉዳይ ሲሆን የተሻለ ያረጋዋል። በተረፈ እኔ ክሊኒክ ካልክ ምርጫ አይደለም አስቀድመህ ወስነሃል። ተፈጥሯዊ ነው ይሄ ማንነት ተፈጥሯዊ ነው ምርጫ የሚቀርብ አይደለም በመሰረቱ። ስለዚህ ተፈጥሯዊ እንደመሆኑ መጠን ይሄ ሪሌቲቭ የሆነ ማንነት መቼም መሰረታዊ ከሆነ ማንነት የሚመነጭ ስለሆነ መሰረታዊ ማንነትን ተከትለህ የሚያስፈልግ ነገር ተጠቃሚነትን የተጠቃሚነት የሚያረጋግጥ ፖሊሲ ያለው ለመምረጥ መጀመሪያ መደላድሉ መኖር አለበት ብዬ አስባለሁ። ያ መደላድል ከዚህ ፍጥጫና ዋልታረገጥ መርገም መቻል አለበት። ሁለተኛ ነገር ደግሞ ፓወር ፖለቲክሱ አሁን ይሄ በኢሃድግ ውስጥ የተፈጠረው ነገር ደግሞ የራሱ የሆነ ተጽዕኖ ፈጥሯል። ልዩነት ኢሃድግ የተፈጠረው አሁን ለበልጽግና ፓርቲውና ሌላው ደግሞ ኢሃድግን አሁን ህዋሃት ደግሞ ተለይቷል። ስለዚህ ህዋሃትም ዝም ብለ በቀላል መታየው አይደለም። ምናልባት አሁን በቅርቡ አንድ የተሰጠው መግለጫም አለ እስከ ሀብት ክፍፍል ድረስ የሚደርሳ ከሄድን እንሄዳለን የሚልም በመግለጫ ውስጥ አንስተልና ምናልባት ሊከፋፈሏቸው የሚችሉ ሀብቶች ምንድን ናቸው? እኔ እንግዲህ ምናልባት ህንፃ ከሆነ እዚህ ፓርላማ ላይ ያለው ህንፃ የተሰራ ትልቅ ህንፃ አለ እና ምንድን ነው ትልቅ ሞል የሚመስል ቢሮ አለ ምናልባት እሱ በኢሃደግ ስም በጋራ የኢሃደግ ጽሕፈት ቤት ነው ሲባል ስንሰማ ህንፃ ነው ብለን ስንሰማ ኢሃደግ በሚለው ሊያጋራቸው ይችላል። ሁለት ነገር ግን አለ እዚህ ላይ አሁን መጀመሪያ ደረጃ ምርጫ ቦርድ ላይ ነው ይሄ ውሳኔ የሚጠበቀው። ምክንያቱም ምን ይላል ኢሃደግ ከሆነ ብልጽግና የሆነው የኢሃደግ ንብረቶች ትርፍም ኪሳራም አዲሱ ውህድ ፓርቲ ይረከባል ነው የሚለው። አንድ ይሄ በምርጫ ቦርድ ህግ ላይ አለ በአንቀጽ አሁን በወጣው አዲሱ ህግ ላይ አንቀጽ 92 ላይ አለ። ይሄን ብቻ አይደለም
እዚያ አስቀመጠው ካለፈው የፓርቲዎች ምዝገባ ህግ የተለየ ደግሞ ያየሁት ለምንድን ነው እዛው አንቀጽ 92 ላይ not only material material እና ገንዘብ ምናምን አይደለም እሱ ድሮም የነበረ ነው ድሮም ይሄ አሁን ተጨመረው ምንድን ነው የፖለቲካ ወራሽነትም አለ ወርስም አለ ዳሶ በዛ ይመስለኛል አሁን ብልጽግና ያደግን ውህደቱን ተክቻለሁ ብሎ እነሱ ደግሞ ምንድነው የሚሉት ህዋቶቹ አዲስ ፓርት ነው እንጂ ውህድ አይደለም ይላሉ ይሄ እንግዲህ ውህድ ማለት ደግሞ ከጓንታ ስቴደው በየተመዘገቡ በምርጫ ቦርድ የተመዘገቡ ፓርቲዎች የተመዘገቡ ፓርቲዎች ከሁለትና ከዛ በላይ ውህደት ይፈጥሩ ይችላሉ ይላል ስለዚህ በዛ ደረጃ የኢህአደግ አባል የነበሩ ድርጅቶች አራት ናቸው ከአራቱ ሶስቱ በዚህ የምርጫ ቦርድ ህግ መሰረት ለመዋሃድ ፈቃደኛ ሆነዋል በጠቅላላ ጉባኤያቸው ማለት ነው ከዛ ውጪ ደግሞ ሌሎችንም ማዘግቻ አይከለክልም ምክንያቱም ሁለትና ከዛ በላይ ስለሚ ይግድ ያንድ ግንባር አባልናቸው የሚል ህግ የለም ስለዚህ ሌሎቹ አምስቶቹ ነው ተጨምረው ወደ 8 የሚሆኑት ውህደትን ፈጥረዋል ከዚህም በኋላ ውህደት የሚፈልግ ሰው የሚፈልግ ድርጅት ሳይገባ ይችላል ምንችግር የለም በእናልባት ግን በጋራ ያፈሯቸው ስልጣን ላይ ያለው ያፈሯቸው በጋራ ያፈሯቸው አሁን የኢህአዴግ ንብረት ነው ካለ ነው አሁን ለምሳሌ እነዚህ ራሳቸው ውህድ ያደረጉ ኃይሎች ድርጅቶች የየራሳቸውን ሀብት ወይ የውህዱ ሀብት አርገዋል የውህዱ ሀብት አርገዋል ሊጠይቋቸው ክሌም ያደርጓቸው ይሄ ግን ኢህአዴግ አባል ነበርኩ ብሎ በኢህአዴግ ወቅት ግን ያፈራይ ጋራ ካለ ምናልባት ይሄ የሚፈታው የራሳቸው የውስጥ ማለት የኢህአዴግ ደምብና ደሞ ለከዛም ካለፈ ደሞ ህግ ሊፈታው ይችላል ይያስባሉ በተረፈ ግን እንደ ህግ አጋባብ ከሆነ ግን ውህድ ፓርቲ የሆኑ ፓርቲዎች ንብረት ማንኛውም ነገር የውህዱ ሀብት ሆነ ስለሚል ነው በተረፈ ሁሉም የአባል ድርጅቶቹ ቢሮ አላቸው ለምሳሌ አዲስ አበባ ላይ ሆነ ምሳሌ አለ የንተና ቢሮ ያድግ ጽፈት ቤት አለው ያድግ ጽፈት ይሄ አልኩዋል እሱ የሰፋ የነበረው ነው ወርሰው ነው የነሱ ሀብት አይደለም ይሄ 4 ኪሎ ያለው እዛ ውስጥ ግን የገነቡት ህንጻ አለ አሁን የገነቡት ህንጻ ላይ ለማስፈልጌ ነው ከዛ ውጪ ደግሞ ምናልባት ይሄ በሀብት የሚሉት በዚህ በትግል ጊዜ የሰበሰቡት ሀብት የጋራ አድርገው ሄዱ ምናምን እሱም ደግሞ ላይተውታል አይደል እንዴ የሆነ ጉና የሚባለው ለባዴን እንትና የሚባለው ይያልኩ ከፋፍለውታልና እዛ ላይ እንግዲህ የነሱ ስምምነት ነው ደግሞ ኢንዶመንት ነው ብለው ያስባሉ የህዝቡ ነው ብለው ያስባሉ ስለዚህ ህዝቡ ካልተለያየ የሚለያይበት አጋጣሚ ምንድነው የሚል እምነት አለኝ ደግሞ እንደገና እነሱም በዚህ በሪፎርም አማካኝነት ግማሹን ይሁን ሙሉ በሙሉ እየሸጡ የመጡበት ነገርም ስላለ ለአክሲዮን እሱ ላይ ጥያቄ ግን ሌሎች ነገሮች ካሉ እኔ ማላቃቸው ነገሮች ይኖሩ ይችላሉ እንደ ህጉ ግን አገላለጽ ስላስቀመጠልህ ግን የሚቻልበት መንገድ ውህድ የሆነ ፓርቲ የውህዱ ሀብት ነው ስለሚል ነው እነሱ ግን በተለየ መንገድ ይጠይቁ ይችላሉ እሱ ህግና ደንባቸው ነው የሚወስነው ውይታችን ያጠቃልል ስለሆነ የሚሉት ነገር ካለ በመጨረሻ ነው እሺ በመጨረሻ ማለት እንግዲህ መጪው ምርጫ ሰላማዊ ዲሞክራሲያዊ ፍትሃዊ ለማድረግ አሁን የምንገኝበትን የፖለቲካ ሁኔታ ፓርቲዎች መንግስትም ልዩ ተነሳሽነት ኖሮትና ተሳትፎ አድርጎ በዲያሎግ እንዲፈጠር ፈልጋለሁ በመርጫ ጉዳይ ላይ ብቻ ሌላ ይቀር ይህ በሌለበት ሁኔታና በስምምነትም ይሁን በአብዛኛው የደገፈው ነገር ስምምነት ውስጥ ሊገባ ይችላል ፓርቲው ተሰባስበው ይሄን ነገር የሚወጣ ምክንያቱም ባለድርሻ አካሎች ናቸው መራጩም ባለድርሻ አካል ነው ከፍተኛ ባለድርሻ አካል ነው ግን ፓርቲዎች ደግሞ ስለሚሆኑ ያሉትን ችግሮችና ጉለቶች ወይም ደግሞ ምህዳሩን አጥቦታል መጪው ምርጫ አደጋ ላይ ይጥላል የምንላቸው ነገሮች ተነጋግረን የምንወያይበት እድል መንግስት እንዲያመቻች ነው እኔ መልእክት ማስተላልፈው በተረፈ ግን ያው ሁሉም የየራሱን መንገድ ሊሄድ ይችላል አሁን ባለው ቆመና በጣም ማመሰግናለሁ አቶ ትግስቱ አወሎ የአንድነት ለዲሞክራሲ ፍትህ ፓርቲ ሊቀመንበር እንግዲህ ስለሆነ በጣም ማመሰግነው ውድ ቤተሰቦቻችን ለአንድ ሰዓት ያስተዳደምጡት የነበረው ሳምንታዊ ምርጫ 2012 እስካሁን ድረስ ያደመጣችሁትን ይመስል ነበር ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት ይሳቀ አበበ ነበርኩኝ ስለደመጣችሁን ሐሳብ አስተያየቶቻችሁን ስለጋራችሁን እጅግ በጣም እናመሰግናለን መልካም ሳምንት ይሁንላችሁ እኔም አመሰግናለሁ በጣም አመሰግናለሁ አንተንም ሚዲያውንም እሺ እናመሰግናለን እሺ